ከፌዴራል የሚበጀተው የትግራይ በጀት ከተቋረጠም ሀገሪቱ ወደ ከፋ ሁኔታ ሊያስገባት እንደሚችል የኢንተርናሽናል ክራይሰስ ግሩፕ ተንታኝ ዊሊያም ዳቪሶን ገለጸ። በሀገሪቱ ያለው ፖለቲካዊ ቀውስ ለመፍታት ከተፈለገ የሚመለከታቸው አካላት መፍትሄ በማበጀት በሚወያዩበት መንገድ ማመቻቸት አለባቸው ብሏል። ማዳይለም በሀገሪቱ ባለው አለመረጋጋት የተነሳ በርካታ ዓለም አቀፍ የመገናኛ ብዙሃን፣ የሰብአዊ መብት ድርጅቶች፣ ኢንተርናሽናል ክራይሲስ ግሩፕ እና ሌሎች የሚመለከታቸው አካላት ያለውን ሁኔታ ለማጤንና መፍትሄ ለማበጀት እየሰሩ ይገኛሉ። በዚህም የኢንተርናሽናል ክራይሲስ ግሩፕ ተንታኝ የሆነው ዊሊያም ዳቪሰን በኢትዮጵያ ያለው ቀውስ ለማጤንና መፍትሄ ለማበጀት በመስራት ላይ ሲሆን፣ ሰሞኑን በትግራይ ክልል መቀለ ከተማ ተገኝተው የመጣበት ዓላማ ሲገልጽ ከትግራይ መንግስት በመነጋገር ያለውን አቋም በመረዳት ከህገወጥ ቡድኑ ያላቸው ልዩነት በመመርመር መፍትሄ ለማበጀት መሆኑ ከትግራይ ቴሌቪዥን መቀለ ፎርሳይት ዝግጅት በነበረው ቆይታ ገልጸዋል። እንደ ተንታኙ ዊሊያም ገለጻ ከሆነ በሀገሪቱ ያለው ሁኔታ ለመነጋገር ከትግራይ መንግስት ያደረገው ቆይታ የተሳካ እንደነበርና ሙሉ መረጃ እንዳገኘ በመግለጽ አሁን ላይ በመላ ሀገሪቱ የፖለቲካ ቀውስ እንዳለ ገልጿል። There are major political problems elsewhere in Ethiopia as well. And of course, you know, the most serious political violence, as you reference recently በኢትዮጵያ በተለያዩ ክልሎች የፖለቲካ ቀውስ እየታየ ነው። ይህ ደግሞ በኢትዮጵያ የፖለቲካ መጽ እንዳለ ያሳያል። ለምሳሌ ያህል በወላይታ ንጹሃን ዜጎች በጸጥታ ኃይሎች እየተገደሉ ናቸው። በሶማሊያ ክልል በቤንሻንጉል ጉሙዝ መተከል ዞን እንዲሁም በኦሮሚያ ግጭቶችና አለመረጋጋቶች አሉ። ይህ ደግሞ ለሀገሪቱ ትልቅ ፈተና ነው። ሌላው ለመታዘብ የቻልኩት በፌዴራልና በትግራይ መንግስት ያለው አለመግባባት ነው። ትግራይ ከሀገሪቱ የፖለቲካ ተሳትፎ ማግለል ሲሆን፣ ይህ ደግሞ ለሀገሪቱ ሌላው ትልቅ ችግር ነው። በአጠቃላይ የፖለቲካ ቀውስ በሀገሪቱ አለ። between the federal government and Tigray's government. I think there's an argument to be made that that is the most serious and potentially consequential. በትግራይ መንግስትና በህገወጥ ቡድኑ የሚታየው ልዩነት አደገኛ መሆኑን የገለጸው የኢንተርናሽናል ክራይሲስ ግሩፕ ተንታኙ ዊሊያም ለትግራይ ክልል ከፌዴራል የሚበጀተው በጀት ከተቋረጠ ችግሩ ያባብሰዋል ብለዋል። The next crunch point here is whether the federal government moves ahead with cutting the federal budget subsidy to Tigray. በሌላ በኩል ደግሞ ትልቁ ለሀገሪቱ ስጋት የሚሆነው ከፌደራል የሚበጀተው የትግራይ በጀት ከተቋረጠ ለሀገሪቱ ሌላው ቀውስ ይሆናል። ምክንያቱም የትግራይ መንግስት ከፌደራል በጀት ከተቋረጠ ለክልሉ ህዝብ እንደ ጦርነት ትንኮሳና ከፌደሬሽኑ እንደ መገፋት ይቆጥራል ማለት ነው። ነገሩ በጣም አስጊ ይሆናል። ስለዚህ ጊዜ ተሰጥቶት ይታሰብበት ይገባል እላለሁ። potentially such a serious escalation of the crisis if the budget is cut. ከትግራይ መንግስት በነበረው ቆይታ የተረዳውን ሲያስረዳ የትግራይ መንግስት ወደ መሰል ድርድር ሊገባ የሚችለው ጠንከር ያሉ ቅድመ ሁኔታ ሲጠበቅለት ነው ያለው ተንታኙ ዊሊያም፣ የአብዩ ቡድን ግን ይህ ቅድመ ሁኔታ የሚቀበል አይመስለኝም ብሏል። So, you know, according to the TPLF leadership, unless there is essentially, you know, some form of amnesty, ከትግራይ መንግስትና ከሌሎች ተፎካካሪ ፓርቲዎች ለመረዳት እንደቻልኩት ለውይይት የሚቀሩ ከሆነ ቅድመ ሁኔታዎችን አስቀምጠዋል። የትግራይ መንግስትም በተመሳሳይ የቅድመ ሁኔታ አስቀምጠዋል። የትግራይ መንግስት ሁሉም በኢትዮጵያ የሚገኙ የፖለቲካ ፓርቲዎች ያሳተፈ መድረክ እንዲኖርና ምርጫን የሚመሩ የባላደራ መንግስት እንዲቋቋም የሚል አቋም አላቸው። ይሁን እንጂ የአብይ ቡድን ቅድመ ሁኔታው የሚቀበለው አይመስለኝም። sort of sign up to formally you know, stepping down from power and allowing some form of caretaker government to form in order for this dialogue to take shape. These are the major challenges and concerns at the moment, I think. ለሀገሪቱ አደህንነት ሲባል ይላል ተንታኙ ዊሊያም፣ ግንኙነታቸው ቢሻክርም ወደ ጠረጴዛ ዙሪያ መጥተው የሚወያይበት መንገድ ማመቻቸት አለባቸው። ይህ ካልሆነ ሀገሪቷ ወደ ከፋ ሁኔታ ታመራለች ሲልም መክረ ሀሳቡ ለግሷል።